ታሕሳስ 2021 ወድስደይ ዲሰምበር 1 2021 ኢትዮጵያውያንን ኤርትራውያንን በሓባር ኣብ ከተማ ኣትላንታ ጆርጅያ ኣብ ዝርከብ ናይ ሲኤንኤን ማእከላይ ቤት ጽሕፈት ብብዝሒ ተረኺቦም ነቲ ምንጪ ናይ ሓሶት ዜና ኮይኑ ዘሎ ሲኤንኤን ናይ ዜና ማዕከን ዘለዎም ተቃውሞ ገሊጾም ኣብዚ ረቡዕ 1 ዲሰምበር 2021 ካብ ሰዓት 10 ናይ ንግሆ ጀሚሩ ክሳብ ሰዓት 1 ድሕሪ ቀትሪ ኣብ ኣትላንታን ከባቢኣን ብዝነብሩ ኤርትራውያንን ኢትዮጵያውያንን ኣሜሪካውያንን ከምኡውን ካልኦት ፈተውቲ ዝተሳተፍዎ ኣብ ፊት ቤት ጽሕፈት ሲኤንኤን ዝተኻየደ ድሙቕ ናይ ተቃውሞ ሰልፊ ኖ ሞር ፌክ ኒውስ ማለት ናይ ሓሶት ዜና የብቅዕ ብዝብል ቴማ ነቲ ሲኤንኤንን ካልኦት ናይ ምዕራባውያን ናይ ዜና ማዕከናት ዝዝርግሕዎ ናይ ሓሶት ወረን ግጉይ ሓበሬታን ብምኹናን ድምፆም ብዓውታ ኣስሚዖም ሲኤንኤን ነዚ ኮነ ኢሉ ዝዝርግሖ ዘሎ ናይ ሓሶት ዜናታት ከቋርፅን ንሓቂ ደው ክብልን እውን ብጥብቂ ኣተሓሳሲቡ ብተወሳኺ ኣብዚ ዓብዪ ሰላማዊ ሰልፊ እዚ ነቲ ምምሕዳር ባይደን ካብ ጉጉይ ሓበሬታ ተበጊሱ ሒዝዎ ንዘሎ ጉጉይ መርገፅን ምስ ወያኔ ብምውጋን ንዝወስዶ ዘሎ ዘይቁኑዕ ናይ ማዕቀብ ስጉምትታት ኖ ሞር ይኣክል ብምባል ኢሉ ካብ ኤርትራን ኢትዮጵያን ከልዕልን ኣብ ዘይምልከቶ ጉዳይ ጣልቃ ካብ ምእታው ክቁጠብን ልኡላውነት ክብርን ናይ ኤርትራን ኢትዮጵያን ክሕሉ ኣተሓሳሲቦም ብተወሳኺ ምምሕዳር ባይደን ነዚ ናይ ሽበራ ጉጅለ ወያነ ዘካይዶ ዘሎ ኩናት ሃገርን ህዝብን ናይ ምብትታን ሓደገኛ ስራሕ ምዃኑ ኣሚኑ መርገፂኡ ክቕይርን ኣብቲ ከባቢ ሰላም ንኽሰፍን ክሰርሕን ኣተሓሳሲቦም መሰረት ይታጥላቻ አስወግደን በመተሳሰብ እንዲኖሩልን በድንበር የሆነ ሃይማኖት እንዲሁም በቋንቋ ጎረቤት አብሮ የሚኖሩ ናቸው በአፍሪካ በካናዳ ፋይዳ የለውም ጦርነት እሳት ተባብለን ሰላምን እንግዛት በሰላም በቀር ለችግራችን እንኖር በፍቅር እንደ ኑሯችን አስተዋይ ህዝቦች ጽኑ እምነታቸው ለመጪው ትውልድ ፍቅርና ውርሳቸው እርግቦች በኢትዮ ኤርትራ ሰማይ ብረሩ የሰላም የፍቅር መዝሙር አብራችሁ ዘምሩ ረጋቢታ ኢትዮ ኤርትራ ሰማይ ብረራ ናይ ሰላም ናይ ፍቅር መዝሙር ሓቢብ ዘምራ ተሽከርከሪ መኪና ተሽከርከሪ ከአዲስ አበባ አስመራ ሰላም ብለሽ ዙሪ ተዘወሪ መኪና ተዘወሪ ከአዲስ አበባ አስመራ ሰላም ብለሽ ዙሪ የኢትዮጵያ ሕዝቦች ጽኑ ቃል ኪዳናቸው የሌሎችን መብት ማክበር ነው እምነታቸው የኢትዮጵያ ሕዝቦች ጽኑ ቃል ኪዳናቸው የሌሎችን መብት ማክበር ነው እምነታቸው አይ አይ ከሸዋችን ወደ አስመራ ሲገሰግሱ በአስመራ ባድዋ ወደ ጎንደር ሲነሱ ከምጽዋ በደቀ ማርያም አንበሳ ሲደርሱ ካሰብ ወደ መሃር ሀገር ሲመላለሱ ናፈቀኝ ያለፈው ጊዜ ሰላም መንፈሱ ካብ ሸዋ ጽዕነና በስመራ ክግስግሳ ካብ አስመራ ባዕድዋ ናብ ጎንደር ክግስግሳ ካብ ባጽዕ በደቀ ማርያም ንዛል አንበሳ በዓሰብ ንማእከል ሃገር ክመላለሳ ናብቕዮ ዝሓለፈኝ ናይ ሰላም ሙሳ ህዝብታት ኢትዮጵያ ጽኑዕ ቃል ኪዳኑ ናይ ካልኦት መሰል ህዝቢ ክባር ኣሚኑ ህዝብታት ኤርትራ ጽኑዕ ቃል ኪዳኑ ናይ ካልኦት መሰል ህዝቢ ክባር ኣሚኑ የሰላም ተምሳሌ ዘርሰን ናይ ቀነኔሳ ፈለጋችን ሲከተል በህዝባችን ሰላም ነግሳ መፈራራት አስወግዶ በየጎረቤቱ በአንድ ሰዓት በአውሮፕላን ሲደርስ ቤቱ ይታየኛል የሰላም ጮራ የተቀበቱ
ኣብዚ ሰላማዊ ናይ ተቃውሞ ሰልፊ እዚ ዝተፈላለዩ ናይ ኣፍሪካውያን ኣሜሪካውያንን ካልኦት ንኣሽቱ ማሕበረሰባትን ተወከልቲ ተረኺቦም ናይ ደገፍን ምንቕቓሕን መደረ ኣስሚዖም። ገለ ካብቶም ኣብዚ ሰልፊ እዚ ተረኺቦም ናይ ደገፍ ምንቕቓሕ መደረ ዘስምዑ ወከልቲ እዞም ዝስዕዙ እዮም። ሓደ ሬቨረን ብራንሰን ኤልየት ውድስ ናይቲ ፍሉጥ ማርቲን ሉተር ኪንግ ዝስበኸሉ ዝሰብከሉ ዝነበረ ኤበነዘር ባፕቲስት ቸርች ናይ መንእሰያትን ናይ ወፃኢ ዝምድናታትን ምክትል ፓስተር። ካልኣይ ሚስተር ቱንደ ኦሳዝዋ ናይ ብላክ ኣሊያንስ ተወካሊ። ሳልሳይ ሚስተር ኢስቴባን ሄርናንደዝ ኣብ ኣትላንታ ናይ ኣንሰር ኮሊሽን ተወካሊ እዮም ነይሮም። ብተወሳኺ ካብ ኣባላት ሓይሊ ዕማም ኢትዮ ኤርትራን ታስክ ፎርስ ኣትላንታ ዕማም ናይቲ ሰልፍን ናይቲ ዝካየድ ዘሎ ኩናት ሓቀኛ ጠንቅን ብምግላጽ መደረ ዘስምዑ ሓደ ወይዘሮ ፍርዶስ የሱፍ፣ ክልተ ዳክተር በርሀ ሃብተ ጊዮርጊስ፣ ሰለስተ ዳክተር ፋሲል ቸርነት፣ ኣርባዕተ ኣቶ ፀሃየ እያሱ፣ ሓምሻይ መንእሰይ መንዲ ልኩ እዮም። እዚ ሰልፊ እዚ ኣብ ኣትላንታ ቆይሙ ዘሎ ናይ ኢትዮ ኤርትራ ሓይሊ ዕማም ተመሪሑ ኢትዮጵያውያንን ኤርትራውያንን መንእሰያት እውን ዝተሓባበርዎ ስራሕ እዩ። ዓወትና ሓፋሽ This needs to stop right now. Yes. በአሁኑ ሰዓት ሁላችንንም አንድ ነገር ለኢትዮጵያን ማመሰገንበት ጉዳይ አለ። ምክንያቱም ኢትዮጵያን አሰባሰበን፣ አንድ አደረገን። ክልል የለ፣ ወሰን የለ፣ ዘር የለ፣ ሃይማኖት የለ። ከኤርትራኖች ጋር ወንድምና እህት አደረገን፣ ከአፍሪካኖች ጋር ወንድምና እህት አደረገን። እናመሰግናለን ኢትዮጵያን። አንተም በሲኦል እኛም በምድር ያድርግልን። ለአሁኑ የዛሬውን ቀን ሞቅ አድርገን መልእክታችንን እናስተላልፋለን። ሰላም ስለናት ምድሬ እሷ ናት ክብሬ እኔስ አገሬ ሲለኩሽ ባህርሽን ተሻግረው የጀግኖች አገር የአዳም እግር አሻራ ፈለገ ጊዮን ያንቺ ስም ሲጠራ እንኳን ሰማይ ላይ ባንዲራሽን አይቶ ስምሽ ሲጠራ ማን ዝም ይላል ሰምቶ እንኳን ሰማይ ላይ ባንዲራሽን አይቶ
ሲባል ማን ዝም ይላል ሰምቶ በቀስተ ደመና ሰማይ መቀነቱ ባንዲራሽን ታጥቆ አርማሽ የታተመን እንኳን ባለም መዳፍ ባሪያም ታውቆ የተራሮች አናት ስሜ ቆሙልሽ የአክሱም አራስ ኢትዮጵያ የፍጥረት በር ነሽ የክብ ዓለም ምዕራፍ ዞሮ መጀመሪያ በሰማዩ ላይ ቢታይ ቀለም የሷ ነው እንጂ ሌላ አይደለም። የመጪው ዘመን ፊት ናት መሪ ዛሬ አለም ቢላት ኋላ ቀሪ ተውኝ ውጣልኝ ልጥራት ደጋግሜ ኢትዮጵያ ማለት ለእኔ አይደል ሆይ ስሜ ቢጎል እንጀራው ከመሶቡ ላይ እናት በሌላ ይቀየራል ወይ ይዣላ ነሳም እጄን ከቀሚሷ እናት እኮ ናት ተስፋን ቆርጥበሷ የሷን ውለታ ከፍሎ ሳይጨርሰው ኢትዮጵያ ሲባል አምሮ አይልም ወይ ሰው ኢትዮጵያ ኢትዮጵያ ሀገሬ ሀገሬ ኢትዮጵያ ኢትዮጵያ ሀገሬ ሀገሬ ባንቺ አይደል ወይ ክብሬ ስንቴ ሞቱ አቶ ፀሐዬ ኤርትራን ኮሚኒቲ በመወከል ትንሽ ሪማርክ ያደርጉልናል። አቶ ፀሐዬ አራይ ዝኸበርኩም ኢትዮጵያን ኤርትራውያን ዕዱማት ናይዚ ሰልፍ እዚ መጀመርያ ንኩልኩም ሰላምታን ምስጋናን ከቐርብ ብፈቱ በዚ ሎም መዓልቲ ንገብሮ ዘለና ሰልፊ ኣብ ከመይ ዝመሰለ እዋን እዩ እንተደኣ ኢልና ጭፍራ ወያነ ወይ ድማ ጁንታ እናተቐጥቀጠት ኣብ ዘለትሉ እዋን እዩ ማለት እዩ ተቐጥቂጣ መውፅእን መእተውን ሲኢና ተዕገርግረሉ ዘሎ እዋን ብምዃኑ ጽቡቕ ኣጋጣሚ ጽቡቕ ግዜ ክንወስዶ ንኽእል ማለት እዩ ስለዚ እዚ ሕጂ ንገብሮ ዘለና ሰላማዊ ሰልፊ ንሕና ኤርትራውያን ይኹኑ ኢትዮጵያውያን ዋላ ካልኦት ኣፍሪቃውያን ካብ ፀቕጢ ናይ ኣሜሪካን ካልኦት ኤውሮጳውያን ሃገራትን ነፃ ኮይንና ክንነብር እንደሊ ህዝቢ ስለ ዝኾንና ጥራይ በዘን ሃገራት እዚኣተን ተመሪሕና እዚ ግበሩ እዚ ትግበሩ እዚ ፍጠሩ እዚ ትፍጠሩ ገንዘብ ክንህበኩም ኢና ከምዚ ሓገዝ እዚ ግበሩ እንዳተባሃለ ዝግበር ፀቕጢ ኩሉ ኣይንገብርን ንሕና ናይ ገዛእ ርእስና ልኡላውነት ኣለና ብልኡላውነትና ከዓ ንኸይድ ኢልና ሓቢርና ንምክድ ስለ ዘለና ብተወሳኺ እዚ ንሪኦ ዘለና ዓብ ህንፃ ናይ ሲኤንኤን ዝበሃል ሓደ መሳርሒ ናይ ዘሎ ስርዓት ኮይኑ ናይ ሓሶት ወረታት እናዘርግሐ ኣብ ልዕሊ ህዝቢ ኢትዮጵያን ኤርትራን ናይ ሽብር ዜናታት ወይ ናይ ሽብር ወረታት እናፈጠረ ንህዝብታትና ከዕገግር ዝፍትን ዘሎ ኦርጋኒዜሽን ብምዃኑ ንሲኤንኤን ከዓ ኣፍኩም ኣክቡ ሓሶት ኣቋርፁ ነቲ ሓቀኛ ነገር ግለፁ ኢልና ተቃውመና ክነስምዕ ኢና ተረኺብና ዘለና ስለዚህ ትንሽ በአማርኛ ልጨምርበት አሁን እዚህ የሰላማዊ ሰልፍ እያደረግን ባለንበት ጊዜ በአገር ቤት ደግሞ ወያኔው እየተቀጠቀጠና መውጫና መግቢያ እያጣ ነው። ስለዚህ በጣም ጥሩ ጊዜ ነው። በዚህ በቅርብ ጊዜም ድራሹ ጠፍቶ ኤርትራና ኢትዮጵያ ሰላም ሆነው ህዝቡ በሰላምና በትብብር የሚኖርበት ሁኔታ እንደሚፈጠር እተማመናለሁ በደንብ እና አይዟችን አብረን የጋራ ጠላታችንን እንቀጠቀጠዋለን። አመሰግናለሁ። መልካም ቀን።
መስሕና ዓወት ቃልሲ ብጋና ምስቲ ሓፋሽ ማዘኝም ተወራሪ ነባር ሰውራ ሓራሪ ዝመዘይ ተወራሪ ነባር ሰውራ ጨናውቲ ሓፋሽ ሓፀይነት ከሎ ተደረበ ሓይሊ ኽታኖታይ ነቐተሎ ተበራበር ሓፋሽ ሻምላኸና እንከሎ ታሪኽ ክፍፅም ገና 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 ኣብ ውሽጢ መስሕና ዓወት ቃልሲ ብጋና ምስቲ ሓፋሽ ማዘኝም ተወራሪ ነባር ሰውራ ሓራሪ ዝመዘይ ተወራሪ ነባር ሰውራ ዓለም ዝኾነኖ ናባል ማት ዘርዚሩ ናይ ስለያ መርበብ ሳተላይት ናዋፊሩ ምዃን ዓብይ ወንበራታ ክንደይ ኳ ፅዒሩ ዘበነ ጓፅት ውጥን ውራ ውራ ታሪኽ ፍጸም ኣሎ ናብ ሜዳ ኤርትራ ማእከል ረድዮ ዓለም ሽቦኽን ገትራ ዓወት ቀፅራ ብዳና ምስ ውፅእ ሓፋሽ ዝብራ ዝመዘይ ተወራሪ ነባር ሰውራ ማዘኝም ተወራሪ ነባር ሰውራ ሓራሪ ዓወት ቃልሲ ብጋና ምስቲ ሓፋሽ ውዲቲ ተዓለም ይቀየር ሜላታት ኣቐኑ ፈላለ ይኹን ክንዲ መዓት ታሪኽ ቃልሲ ሓፋሽ ክፈታዩ ምዝንጋዓት ኣይዕገቱን እዮ ፍጹም ዘበት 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 ናዕቢ ውፅዓት ኣጅር ዓወት ቃልሲ ብጋና ምስቲ ሓፋሽ Good morning, family. Brothers, sisters, friends, and enemies. My name is Mandy, and I, too, am a part of the No More movement. Dr. Martin Luther King once said, "We must accept finite disappointment but never lose infinite hopes." With that being said, let me introduce myself. I came here when I was 2 years old to the United States, so I was practically born and raised here. But unfortunately, I didn't have the chance to go back to Ethiopia. But fortunately, my mother raised me to know where I'm from, where I came from, and to never forget my beautiful culture and history. She is the reason I am standing here in front of you all to stand for our continent Africa, for our countries Ethiopia and Eritrea. As I grew older, I realized the significance of my identity. You have to know where you're from. You have to know your history. So I am a proud Ethiopian, I am a proud Ethio-American, and I am also a proud African. But it has been very hard this past year as a young person who identifies both as an Ethiopian and American. Especially when I am fully aware of all the countries United States has intervened in recent history and the devastation that is left behind. Afghanistan, Syria, Iraq, Yemen, Somalia, Libya. Should I continue? I can't imagine Ethiopia or Eritrea being the next Libya. I love my country too much and I love my Africa too much. We have to unite, join hands, and march for Mama Africa. With her ancient historical background, her blessed land and beautiful people, religion and culture so sacred, it's unbelievable. We can't just sit and watch this repeated history happen anymore. Enough is enough. Enough is enough. Enough is enough. I mean, come on, U.S., you just left Afghanistan. Do you want another war? My infinite hopes and prayers is for the U.S. and the Biden administration to realize that there are parts of its foreign policy that are flawed. It breaks my heart tremendously to live in the country of the free, but yet still feel like a prisoner. It's an emotional burden
of living in a country whose foreign policy is harming a country that I call home. This is a crucial time in African and Black history in general. Our forefathers defeated those that came with plans to colonize us in the past and work towards establishing Pan-Africanism, becoming a beacon of hope for the Black race all over the world. Ethiopia is now calling on all Africans and descendants of Africans to rise up and demand that Ethiopia's sovereignty is respected. Ethiopia is boldly and courageously saying, no more! No more! No more to neo-colonization! No more! Ethiopia is saying no more to Western media's manipulation of the facts on the ground. No more! No more! Ethiopia is saying no more to any form of exploitation. No more! No more! Ethiopia is asking each and every one of us who believes in the democratic values of freedom, equality, and justice to join us in reclaiming and rewriting the narrative of our country and continent. The solutions to Ethiopia and Africa's problems aren't found in the Western intervention, but rather in the unity of the people on the continent and abroad. We, the youth of Ethiopia and Eritrea within and in the diaspora, are active participants in the nation-building process, and we refuse to watch our country be invaded under the disguise of humanitarian intervention. For we have seen all the ways that this approach has failed countless times. So yes, we stand here and we, with our hearts bleeding, and we're crying out, no more! No more! No more lies! No more! No more! No more! No more manipulating the thoughts of the minority! No more! No more! No more psychology warfare! No more! No more! No more U.S. intervention warfare! No more! No more! No, leave Africa's problem to the Africans! Hands off of Ethiopia! Hands off of Ethiopia! Hands off of Ethiopia! Hands off of Ethiopia! Hands off of Eritrea! Hands off of Eritrea! Hands off of Eritrea! Hands off of Eritrea! Hands off of Africa! Hands off of Africa! Hands off of Africa! Hands off of Africa! Ethiopia will prevail! Ethiopia will prevail! Ethiopia will prevail! Ethiopia will prevail! Eritrea will prevail! Eritrea will prevail! Eritrea will prevail! Africa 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 will prevail! So yes, we are standing here now asking for the Biden administration to correct their foreign policy and stop the sanctions on Ethiopia, Eritrea, and the Horn of Africa. Thank you guys so much, my Africans and African descendants. Let's unite and make history. One love, one respect, and peace. ኢትዮጵያ ታትማ በደምና አጥንቴ ሞተው ኖረ ያሏት እናትና አባቴ ክብሬን ያወረሰኝ ሞቶል ማንድረው እንዴቱን ወደረን የአርበኛው ሳተነው ስንት ዓለም ይኖራል ወይ ፍንክች የሀገር ባላደራው ወጋግረው ወይ ፍንክች አጀሬ አይበገሬው አጅራባ ነብሮ ባላገሬው ዘረፈባቱ ልጅን ያልፈራም ባለው አርበኛው ሳተነው አጀሬው ወጋግራው አንተ ብረው መብረቅ አንተ ሳትገበረው ታንክ ዩ በጣም አመሰግናለሁ። ያ በጣም ነው ደስ የሚለው ዛሬ በጣም ደስ ብሎኛል። እንዴት እናምራለን!
አንድነታችን ይሄ ነው። ለሀገራችን አንድነት በጣም ኢምፖርታንት ነው። በዚህ አጋጣሚ አንድ ነገር መናገር እፈልጋለሁ። ኢትዮ ኤሪትሪያን ታስክ ፎርስ የዛሬ 2 ዓመት ነው የተቋቋመው። ባጭሩ ግን ሰላማዊ ሰልፍ ለማድረግ ዋሽንግተን ዲሲ ለመሄድ ነበረ። ወጣቶች በአሁኑ ሰዓት በጣም ደስ በሚል ሁኔታ ጋልቫናይዝ አድርገው አዲስ ኢነርጂ ነው አሁን ያለን። ወንድሞች የኛ ዩኒቲ በጣም ኢምፖርታንት ነው። ኢትስ ቬሪ ኢምፖርታንት። ሁላችሁም እንደምታውቁት ወያኔ ለ27 ዓመት ከፋፍላን እንደንነጋገር ሁሉ ያደረጉበት ጊዜ ነበሩ። ግን በአሁኑ ሰዓት ሁላችንም ልዩነታችንን ትተን አዝ አንድ ኢትዮጵያን አንድ ላይ በመምጣታችን በጣም ደስ ብሎናል። this is just the beginning ወንድሞቼ። በአሁኑ ሰዓት ብዙ ጥሪዎች አሉ። ወንድሞቻችን እየሞቱ ናቸው፣ እየተጋደሉ ናቸው። እኛ ግን እዚህ ምን ማድረግ አለብን የሚለውን ጥያቄ ራሳችን መመለስ አለብን። think about it። ምን ማድረግ አለብን? as Ethiopian American in United States what are we doing? Gadaafi dhugaadha kallachi keenya. Difuufi safuudha kabajni keenya. USA! Respect the will of the Ethiopian people. USA! Respect the will of the Ethiopian people. Hands off Ethiopia! Hands off Eritrea! USA! Stop supporting the terrorist group! We shall overcome! CNN! You are a fake media! CNN! You are a fake media! CNN! Lies! CNN! Lies! Boycott CNN! Hands off Ethiopia! Hands off Eritrea! No more! ተናጋሪ ወንድማችን የኢትዮ ኤርትራ ታስክ ፎርስ አባል ዶክተር በርሄ ትንሽ ቃል ይሉናል። አዳምጧቸው እስኪ በከፍ ባለ ጭብጨባ ተቀበሏቸው። Thank you. Gentlemen, thank you very much. I'll make my speech in English. I'll make it brief. I want everybody to know the essence of the war that's going on in our region and the explanation for the behavior of the United States government and that of Europe, the governments of the European Union. What's going on is a frontline action bordered on Eritrea and Ethiopia against all forms of imperialism, European imperialism that gave nominal independence to African countries and yet kept on exploiting their resources. And that's how Europe is surviving up to now. Europe is going to replace Africa as a third world country probably in your lifetime, maybe not in my lifetime, but that's going to happen, and that's what they are trying to prevent. The United States is already given in the Republic of China has taken over as the top economic country in the world. So these two countries which came to prominence to where they are now through the colonization of Africa and enslavement of the African people are now paying the price. They're going to take the back bench, and this is what they're trying to prevent. So Ethiopia and Eritrea are frontline states in this effort, in this war of liberation of the entire African people. That's how we have to see it. It's not that they favor the Tigrayan people. To them, one group of niggers don't differ from other groups. They don't care. But they want to use them
as a means of intervention, and we have to be expecting all kinds of unthinkable kind of moves like military action, assassination, and all these things to come into our region, into our area. So brace up for all this and get ready. Let's get united. Let's get organized. Of all the things that we have to know is when you are organized, you are unifying your strength, and you will be also following a unified guideline, leadership, in concordance with that of our nations and our region. And then we will win. Already the battle is being won. Oyani have lost, they have lost their penetrating power, their age in Amhara. Just today, you may have listened to the news. This is not fake news. It is true news. It's not CNN news. CNN will not tell you this truth. But TPLF forces have withdrawn from all the Amhara territories and they are pushing back. And in a few days' time, there will be history. So we have to prepare ourselves for the next offensive coming from this side of the world. And I want to make sure that we all continue this effort. And I would like to thank the group that organized this meeting, this demonstration in a very immaculate way, and we have to continue doing that. And thank you very much. You know, ያዳመጣችሁ ነው። ጦርነቱ በድል አድራጊነት የተቋጨ ነው። ከአሁን በኋላ ያለን ኃላፊነት ተዋጊዎቹ ጦርነቱን ያካሄዱ ነው፣ ያሸነፉ ናቸው። የህዝቡ ደግሞ ኃላፊነት አለ። ከአሁን በኋላ የኛ የሁላችንም ኃላፊነት ኢትዮጵያውያን፣ ኤርትራኖቹ ሁላችንም ጦርነቱ እስካሁን ድረስ የነበረው በትግራይ ህዝብና በኢትዮጵያ ህዝብ መካከል አይደለም። ጦርነቱ በህወሓት ጁንታ የምንለው ሁንታ የሚሉት ስፓኒሾች እና በጠቅላላው የኢትዮጵያ ሰራዊት የኤርትራ ህዝብና ሰራዊት ጭምር ነው እና ያ ሁንታ ካለቀለት በኋላ የሱ ኃጢአት ወደ ህዝቡ ማሸጋገር የለብንም። አገር የሚመሰረተው አንደኛው ኦፍኮርስ ጠላት ሲመጣና ተጻበው ሲመጣ እሱን ማሸነፍ ነው። ሁለተኛ ደግሞ ሰላም ሲመጣ ድል ሲመጣ በሰላም ላይ የሚመሰረተው የአብሮ መኖር የወንድማማችነት የዜጎች ትብብር እንዲኖር ነው እና ኢትዮጵያ አገር ሆና እንድትኖር የምትፈልጉ ከሆነ ከአሁን በኋላ ወያኔ ካለቀለት በኋላ የትግራይ ህዝብ በጠላትነት በመጥፎ ነገር ማንሳትም አያስፈልግም። አንድ ህዝብ ነው። ኤርትራና ኢትዮጵያ ኤርትራና ኢትዮጵያ 30 ዓመት ያህል ከተዋጉ በኋላ ጦርነቱ ሲያልቅ ሰላም ሲመሰረት በወንድማማችነት ምን መስራት እንደሚቻል አያችሁ። ለአንድ ጓደኛ የነገርኩት በ1991 በፈረንጅ ምን ልንሆን ነው አሁን እኛ ሁለታችን ጓደኛሞች ሁለት ሀገር ሆን አለኝ። እንዴ እኛ ጓደኛሞች ከሆን ለጠላቶቻችን ሁለት ጠላቶች ነው የምንሆነው፣ ሁለት ከባድ ጠላቶች። ለወዳጆቻችን ደግሞ ሁለት ወንድማማቾች እንሆናቸዋለን እና በእጥፍ ነው ያሳደግነው ራሳችንን። መደመር ሳይሆን መርባት ነው ይሄ እና እኛ ደግሞ ማየት ያለብን አሁን የትግራይ ህዝብም ይሄ ጦርነቱ ካለቀ በኋላ የኢትዮጵያ ህዝብ እንዲያቅፈውና ሰላም መጥቶ የተጎሳቆለውን ኑሮ እንዲያሻሽል አገሪቷ ደግሞ እንደገና እንድትገነባ ማድረግ አለብን። ይሄ ነው አደራ ምላችሁ። ሰዓሬ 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 سعري حزب إريترا أسمركم سعيرا سعري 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 أتا سعري سعري سعري
سعاري حزب إريترا سمرخم سعيراي نايت فاتنا قاريت نواقعو تسممو تمال داسحو كتحللو لمي دمين بحو عمزرعو عقام سايبالمو نسنايكم صبغ زي حلمو ولا لاخوم لمعرت عمو دقي قيح بحري بقيحتي زترقبت كبري قرت عمو فرزر السمري يدك فقري بمشواتي زترقبت كبري قرت عمو فرزر السمري حايلي إريترا وبقلي وحدات بقطري لحد نتكم يلبون معياري مريم عمكو توقنت تشعروا سببا بسمرت الله عيش سيتفوت الزمن مريم عمكو توقنت تشعروا سببا بسمرت الله عيش سيتفوت الزمن لوي نما كالتسيافو نسمعات عدكن سمرخم زي النساسل كم جنة صدقن بقالح سمراتكم زي ما امنت حاكن دمصوخم زمرتح قبل قد عمبركن صلاة تفتركم عبقدست مدري زاريم كللكم بقرقر سمري عجبتك فقري إذنك يصلخم نبلسان ودابو سمرات ويماتيلكم لزاريم عدبو اسم رخبو وعلكم سيدر تحضروا الله شكانوا الليلة أسيكن دي تعديلا عدي رمايزة والإيرا أسيكن وعلكم سيدر تحضروا الله شكانوا الليلة أسيكن دي تعديلا سعاري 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 بنشوفكم تكيري سعاري سمركم تكيري نما كالتسيافو نسمعات العدكن سمركم زي النساسل كم جنة صدقن مقالح سمراتكم زي ما امنت حاكن دمصوخم زبرتح قبل قد عمبركن وستات قنحو يدوز وروري أبايكم يدتن ويتتركيري سمركم سعاري صلاة تتركم أبقدست مدري زاري كللكم بقرقر سمري عجبتك فقري اوكي ዛሬ እዚህ ሁላችንም የተሰበሰብንበትን ምክንያት የምታጡት አይደለም። ሀገራችን ላይ የተጋረጠው አደጋ ከመቼውም በበለጠ አስፈሪ የሆነበት ደረጃ ላይ ደርሷል። ይህንንም አውቃችሁ ሁላችሁም በአቅማችሁ የምትችሉትን በማድረግ ላይ እንዳላችሁ እናውቃለን። በተጨማሪ ግን አሁን ኢትዮጵያ የሚያስፈልጋት የተጠናከረ በተለይ በዳያስፖራ ያሉ ኢትዮጵያውያን የገንዘብም የእውቀትም ክምችት ያለበት ቦታ እንደመሆኑ መጠን የተቀናጀ ጥረት እናደርግ ያስፈልጋል። እዚህ ሀገር ስንኖር
በዚህ ሀገር ህግ መሰረት ደግሞ የምናደርጋቸው ብዙ ነገሮች አሉ። አንደኛው ደግሞ በምርጫ መሳተፍ ነው። ባለፈው የምርጫ የሴኔት ምርጫ ዴሞክራቶች ሊያሸንፉ ያበቃው ድምፅ ብዛት 12000 ነው። ይሄ 12000 ቮት ደግሞ ከኢትዮጵያውያንና ከኤርትራውያን ድምፅ ጋር ስናነጻጽረው ከ18000 ሬጅስተርድ ቮተሮች መካከል 12000 ቮት አድርገዋል። ያ ምልክቱ ምን እንደሆነ ለእናንተ ማስረዳት አያስፈልግም። በተለይ ደግሞ ምርጫው በጣም የተቀራረበ በሚሆንበት ጊዜ በትንሽ ድምፅ ውጤቱን መቀየር ይቻላል። ይህንን ደግሞ የዲሞክራቲክ ፓርቲውም ሪፐብሊካኖቹም ያውቁታል። እና የእኛ እዚህ ያለን ኢትዮጵያውያን አንዱ ትልቁ ግዴታ በምርጫ መሳተፍ ነው። በምርጫ ተሳትፈን አሁን የመጪው ሚድተርም ኤሌክሽን አለ ኖቬምበር ላይ፣ እዛ ላይ የተመዘገባችሁ ጥሩ ነው፣ ያልተመዘገቡትን ደግሞ እንዲመዘገቡ የዜግነት መብታቸውን እንዲጠቀሙ እና በምርጫ ለውጥ የምናመጣበት መንገድ ስለሚኖር ያን እናደርጋለን። ከዚህ በፊት መርጠን ኦፊስ እንዲገቡ ያደረግናቸው የመጀመሪያው ጥቁር ሴኔተር የተመረጠው በእኛ ድምፅ ነው። የመጀመሪያው ጅዊሽ ሴኔተር የተመረጠው በእኛ ድምፅ ነው። ነገር ግን በራቸውን ስናቋቋ መልስ አልሰጡም። ስለዚህ ምንድነው የምናደርገው? በድምፃችን እኛ ደግሞ ውሳኔያችንን እንወስናለን። ይሄ የሀገሩ ህግ ነው እና በዚህ መሰረት ሁላችንም ልዩነት ሊኖር ይችላል። አንዳንድ በፖለቲካ በሃይማኖት ማንስማማበት ነገር ሊኖር ይችላል። እሱ ሁሉ የሚኖረው ሀገር ሲኖር ነው። እሱን ወደ ጎን አድርገን ተባብረን ድምፃችንን አንድ አድርገን ገንዘባችንን እውቀታችንን አንድ አድርገን አንደኛ በሀገር ውስጥ የሚደረገው ጥረት መደገፍ፣ ሁለተኛ እዚህ ደግሞ በዜግነት ያለንን መብት ተጠቅመን የፖሊሲ ለውጥ የሚመጣበትን መንገድ ማመቻቸት የኛ ስራ ድርሻ ነው። ስለዚህ ለሰሙት ላልሰሙት አሰሙ። በስራ ቦታ በሃይማኖት በአምልኮት ቦታ ደግሞ የምታገኙትን ማንኛውንም አሜሪካዊ ይህንን እውነታ እንዲረዱ የማስደረግ እናንተ ሁላችሁም አምባሳደሮች ናቸው። ምክንያቱም የአሜሪካን ህዝብ በውጭ ጉዳይ ፖሊሲ ላይ በጣም ብዙ ትኩረት አይሰጥም። ከሰጠ ግን በጣም ይሳተፋል። ለዚህ ምስክሩ ምንድነው? በስልሳዎቹ ቪየትናም የነበረው የጦርነት ጉዳይ ቴሌቪዥን በየቤቱ ሲያመጣው ህዝቡ በነቂስ ወጥቶ ነው የተቃወመው። ሶማሌ ውስጥ የአሜሪካ ወታደሮች መንገድ ላይ ሲጎተቱ ህዝቡ በነቂስ ወጥቶ ነው የተቃወመው። ፖሊሲ እንዲቀየር አድርጓል። ስለዚህ ከሌሎች ተራማጅ ኃይሎች ከአሜሪካን ህዝብ ጋር ተባብረን ህዝብና መንግስትን ለይተን ማየት አለብን። ከህዝቡ ጋር ተባብረን ይሄንን የሚመጣው በፊታችን ላይ የተደቀነው ኤግዚስተንሻል ትሬት ማስወገድ መቻል አለብን። ኢትዮጵያ ሀገራችንን፣ ኤርትራን፣ አፍሪካን እግዚአብሔር ይባርክልን። አመሰግናለሁ። በጣም ያኮራኛል ኢትዮጵያዊነቴ የሀገሬ ፍቅር አንቺ ነፃነት የታሪክ አውድማ ዝናሽ ባለበቶ ባለም የተሰማ ኢትዮጵያ ሀገራችን ኢትዮጵያ ሀገራችን አየርሽ ጤናማ ሕይወት የሚያድስል ፏፏቴሽ የጠራ የማይደፈርስ አራዊት እንስሳ ወፎች ሲዘምሩ አራዊት በጫካው ሲበሩ ኢትዮጵያ ሀገራችን ኢትዮጵያ ሀገራችን
Thank you.